ብታምኑም ባታምኑም አሁን ላይ የቦርድ የወርቅ ያክል ተፈላጊ ነው። ከርሱ ላይ እንዳያችሁት ነው የምታዩት ቦርድ አሁን ባለንበት ዘመን ላይ በጣም ተፈላጊው የኤሌክትሮኒክስ ቦርድ ነው። በተለይ ለኤሌክትሮኒክስ እቃዎች አዲስ የሆናችሁና ስለ ኤሌክትሮኒክስ እቃዎች ማወቅ የምትፈልጉ ሰዎች ይህን ቪዲዮ ብታዩ በጣም ትጠቀማላችሁ ብዬ አምናለሁ። እንዲሁም የምታዩትን ቦርድ በጣም ተፈላጊ የሆነበትን ምክንያት በደንብ አብራራላችኋለሁ። ሙሉ ቪዲዮን ማየታችሁን አትርሱ። አብራችን ቆዩ። እሺ ተመልካቾች፣ የምታዩት ቦርድ ኤስኤምፒኤስ ወይንም ስዊች ሞድ ፓወር ሰፕላይ ይባላል። በዋናነት ፓወር ሰፕላዮች በሁለት ይከፈላሉ። ሊኒየር ፓወር ሰፕላይ እና ስዊች ሞድ ፓወር ሰፕላይ ናቸው። አሁን ላይ ብዙዎቻችን የምንጠቀመው ስዊች ሞድ ፓወር ሰፕላይ የሚባለውን ወይንም የምታዩትን ቦርድ ነው። አሁን ባለንበት ዘመን ላይም እነዚህን ፓወር ሰፕላዮች የማያካትት ኤሌክትሮኒክስ እቃ ማግኘት በጣም ከባድ ነው። ካላቸው ብቃት፣ ጥራት እንዲሁም ክብደት አልባነታቸው በጣም ተመራጭና ተፈላጊ ያደርጋቸዋል። በዚህም ምክንያት አሁን ላይ አብዛኞቹ ኤሌክትሮኒክስ እቃዎች የሚሰሩት በእነዚህ ፓወር ሰፕላዮች አማካኝነት ነው። እንደ ምሳሌ ብንወስድ የተለያዩ ሲአርቲ እና ኤልኢዲ ቲቪዎች፣ ኮምፒውተሮች፣ ብሉቱዝ ስፒከሮች እንዲሁም የተለያዩ የስልክና የላፕቶፕ ቻርጀሮች ተጠቃሽ ናቸው። ኤስኤምፒኤስ ፓወር ሰፕላይ ስለሚሰጠው ጥቅም ይሄን አክል ካለ፣ አሁን ደግሞ እዚህ ቦርድ ላይ ስላሉት ዋና ዋና ኮምፖነንቶች የተወሰነ ነገር እንይ። እዚህ ጋር የምታዩቸው ሁለቱ ፒኖች ቦርዱ ኤሲ ፓወር የሚያገኝባቸው ፒኖች ናቸው። እንደምታዩት ኤል እና ኤን የሚል ሌተር አብሯቸው አለ። ያ ማለት ኒውትራል እና ላይን ወይንም ፌዝ ነው። ከዛ ቀጥሎ የምናገኘው ፊውዝ ነው። ከኒውትራሉ ፒን ጋር ሲሪየስሊ ተገናኝቷል። ከፊውዝ ቀጥሎ የምታያቸውን 4 ዳዮዶች እናገኛለን። እነዚህም ዳዮዶች ብሪጅ ሬክቲፋየር ይባላሉ። ከዛም በመቀጠል የምታዩት ሜን ፊልተር ካፓሲተር ይባላል። ፖላራይዝድ የሆነ ካፓሲተር ነው። በመቀጠል የምታዩት አይሲ ስዊቺንግ አይሲ ይባላል። በውስጡ ፒደብሊውኤም ኦሲሌተር እና ስዊቺንግ ትራንዚስተርን ይዟል። አንዳንድ ቦርዶች ላይ ግን የዚህን አይነት ትራንዚስተር ወይንም ፓወር አይሲ ነው የምታገኙት። ይህን ትራንዚስተር ምንጊዜም በዚህን አይነት መልኩ ከትራንስፎርመሩ ጀርባ ጋር ነው የሚገኘው። ከዚህ አይሲ ቀጥሎ ደግሞ የምናገኘው ቾፐር ትራንስፎርመር ነው። ይህ የትራንስፎርመር አይነት ፌራይት ኮር ትራንስፎርመር ይባላል። በዋናነት የሚገባለትን ፓወር ስቴፕ ዳውን በማድረግ ወይንም ፓወሩን በመቀነስ አውትፑት ይሰጠናል። በመጨረሻም የምታዩቸው ፒኖች አውትፑት የምናገኝባቸው ፒኖች ናቸው። እንደ የቦርዱ አይነት 12፣ 5 ወይንም 24 ቮልት ዲሲ እናገኛለን። አውትፑት ላይ ያለው ቮልቴጅም ሳይጨምር ሳይቀንስ ኮንስታንት ሆኖ እንዲቆይልን ይቺ የምታዩትን ኮምፖነንት እንጠቀማለን። ስሟም ኦፕቶ ካፕለር ይባላል። ፓወሩን ሬጉሌት ለማድረግም ከትራንስፎርመር የሚወጣውን ቮልቴጅ በቀጥታ በመውሰድ ውስጥ ባለው ሴንሰር አማካኝነት አውትፑቱ ጨምሯል ወይስ አልጨመረም የሚለውን ነገር ማወቅ ይችላል ማለት ነው። ኦፕቶ ካፕለር ስለሚሰራበት አስገራሚ መንገድ ማወቅ ከፈለጋችሁ ሀሳባችሁን በኮሜንት ላይ አሳውቁ። የብዙዎቻችሁም ጥያቄ ከሆነ በቀጣይ ቪዲዮ ስለ ኦፕቶ ካፕለር አሪፍ ቱቶሪያል ይዤላችሁ እመጣለሁ። እሺ ተመልካቾች፣ ስለ ዋና ዋና ኮምፖነንቶቹ ይህን ካልን አሁን ደግሞ የፓወር ሰፕላይ የሚሰራበትን ኮንሴፕት ቀለል ባለ መንገድ አስረዳችኋለሁ።
እሺ ተመልካቾች የሰርኪዩታችን ብሎክ ዲያግራም ይሄን ይመስላል። እዚህ ጋር የምታዩት ቦርዳችን ኤሲ ፓወር የሚያገኝበት ቦታ ነው። ይህም ኤሲ ፓወር በቀጥታ በፊውዝ በኩል አድርጎ ወደ ብሪጅ ሬክቲፋየር ዳዮዶች ውስጥ ይገባል። ይህም የኤሲ ሲግናል በብሪጅ ዳዮዶች ውስጥ ከገባ በኋላ ሲወጣ ፐልሴቲንግ ዲሲ የሚባል ፎርም ይሰራል። ብሪጅ ሬክቲፋየር ዳዮዶች የምንላቸው እነዚህ የምታያቸው አራቱ ዳዮዶች ናቸው። ጥቅማቸውም ተቀብለውት የነበረውን ኤሲ ሲግናል በተወሰነ መልኩ ወደ ዲሲ መቀየር ነው። እንደምታዩት ፉል ዌቭ የሆነውን የሳይንሶይዳል ሲግናል በቀጥታ ወደ ሃፍ ዌቭ ቀይረውታል። ያ ማለት ኦልሞስት ዲሲ ለመሆን የቀረበ ሲግናል ማለት ነው። በመቀጠል ይህን ሃፍ ዌቭ የሆነ ሲግናል ወደ ፒውር ዲሲ መቀየር አለብን። ስለዚህ ይህን ለማድረግ በቀጥታ ይህን ሲግናል ወደ ሜን ፊልተር ካፓሲተራችን ውስጥ እናስገባዋለን። እዚህ ቦርዱ ላይ እንደምታዩት ሜን ፊልተር ካፓሲተር የሚባለው ኮምፖነንት ይሄ ነው። ስለዚህ እዚህ ጋር እንደምታዩት የገባው ሲግናል ፒውር ዲሲ ሆኖ ወጥቷል። ምክንያቱም እንደምታውቁት የካፓሲተሮች ዋና ስራ ሲግናሎችን ፊልተር ማድረግ ነው እና እንደምታዩትም ሃፍ ዌቭ የነበረውን ሲግናል ወደ ፒውር ዲሲ ቀይሮታል። ስለዚህ በስተመጨረሻም ይህን ፒውር ዲሲ ወደ ስዊቺንግ አይሲያችን ውስጥ እናስገባዋለን። ይህን የምናደርግበት ምክንያት ያገኘነውን ፒውር ዲሲ መልሰን ወደ ኤሲ ሲግናል መቀየር ስላለብን ነው። አሁን እንደሰማችሁት ነው። ይህ ፕሮሰስ ብዙዎቻችሁ ማይንድ ውስጥ ጥያቄ ሊፈጥር ይችላል። በመጀመሪያ ያገኘነውን ኤሲ ፓወር በቀጥታ ወደ ፒውር ዲሲ ቀይረነዋል። ይህን ፒውር ዲሲ ደግሞ አሁን መልሰን ወደ ኤሲ ልንቀይረው ነው። እዚህ ጋር የብዙዎቻችሁ ጥያቄ ሊሆን የሚችለው ምክንያቱን ከጠየቃችሁኝ ግን እኔም አላውቀውም። እሺ ለማንኛውም የዚህ ፕሮሰስ ዋነኛ ምክንያት በጣም ቀላል ነገር ነው። እሱም ማንኛውም ኤሌክትሮኒክስ እቃ ላይ የምታያቸው ኮምፖነንቶች፣ ትራንዚስተሮች፣ አይሲዎች በጠቅላላ በዲሲ ፓወር ነው የሚሰሩት። ያ ማለት ኤሲ ፓወር ቢሰጣቸው ይቃጠላሉ እንጂ ምንም ነገር ሊሰሩልን አይችሉም። ስለዚህ ያለን አማራጭ ከኤልፓ የምናገኘውን 220 ቮልት ኤሲ ወደ ዲሲ መቀየር አለብን። በዋናነት ኤሲን ወደ ዲሲ ለመቀየር ደግሞ ዳዮዶችን እንጠቀማለን። ነገር ግን ዳዮዶች በኤሲ ፓወር ይሰራሉ ማለት አይደለም። ዳዮዶችም የራሳቸው ፖላሪቲ ያላቸው ፕላስ እና ማይነስ። ዳዮዶች ስለሚሰሩበት አስገራሚ መንገድ ማወቅ የምትፈልጉ ሰዎች ብቻ ሀሳባችሁን በኮሜንት ላይ አሳውቁ። በቀጣይ ቪዲዮ የምሰራ ይሆናል። ስለዚህ ወደ ዛሬው ቪዲዮ ስንመለስ በዋናነት ኤሲውን ወደ ዲሲ የምንቀይረው ኮምፖነንቶቹ በዲሲ ፓወር ስለሚሰሩ ነው። በዚህ መሃል ሌላው የሚነሳው ጥያቄ ታዲያ ያገኘነውን ዲሲ ፓወር ለምን መልሰን ወደ ኤሲ ፓወር እንቀይረዋለን? ምክንያቱ ደግሞ ሌሎቹ ኮምፖነንቶች በዲሲ ፓወር ሲሰሩ ትራንስፎርመር ግን በኤሲ ፓወር ብቻ ነው የሚሰራው። ምክንያቱም የትኛውም ትራንስፎርመር በውስጡ ፕራይመሪ እና ሴኮንደሪ ዋይንዲንጎች አሉ። ፓወር ከፕራይመሪ ወደ ሰከንደሪ የሚያልፈው በማግኔቲክ ፊልድ አማካኝነት። ስለዚህ ይህን ማግኔቲክ ፊልድ ለመፍጠር ደግሞ ዲሲ ፓወር ሳይሆን ኤሲ ፓወር ነው የሚያስፈልግ። ስለዚህ ዲሲ ፓወራችንን ወደ ኤሲ ለመቀየር ያለው አማራጭ ስዊቺንግ አይሲ ወይንም ስዊቺንግ ትራንዚስተር መጠቀም ነው። እሺ በስተመጨረሻም ኤሲ ፓወሩን በቀጥታ ወደ ፕራይመሪ ዋይንዲንግ ውስጥ እናስገባዋለን። ፕራይመሪ ዋይንዲንግ ውስጥ የገባው ኤሲ ፓወር በማግኔቲክ ፊልድ አማካኝነት ወደ ሰከንደሪ ዋይንዲንግ ያልፋል። ነገር ግን እዚህ ጋር ልብ ማለት ያለባችሁ ሰከንደሪ ዋይንዲንግ ላይ ያገኘነው ፓወር ዲሲ ሳይሆን ኤሲ ነው። ስለዚህ ይህን ፓወር ለመጠቀም በድጋሜ ኤሲውን ወደ ዲሲ መቀየር አለብን። ይህንንም ለማድረግ ከትራንስፎርመሩ ፊት ላይ ያሉትን ዳዮዶችና ካፓሲተሮች በመጠቀም ያገኘነውን ኤሲ ፓወር በቀጥታ ወደ ዲሲ መቀየር እንችላለን። ስለዚህ ፊልተር አድርገን ያገኘነውን ዲሲ ፓወር ለተለያየ ፐርፐዝ ልንጠቀመው እንችላለን። እና በአጠቃላይ ስዊች ሞድ ፓወር ሰፕላይ ወይንም ኤስኤምፒኤስ የሚባሉት ፓወር ሰፕላዮች የሚሰሩበት መንገድ ይህን ይመስላል። አይ ሆፕ ቀለል ባለ መንገድ እንዳስረዳዋችሁ እንዲሁም ሁላችሁም እንደተረዳችሁት። እሺ ተመልካቾች አሁን ደግሞ ይህ ፓወር ሰፕላይ ስላሉት ጥሩ ጎኖችና አንዳንድ መጥፎ ጎኖችም ልንገራችሁ። በእርግጥ ያን ያህል የሚባል መጥፎ ጎን የለውም።
በዛ ምክንያት ነው ተመራጭ ሆኖ የፓወር ሰፕላይ። አንድ አለው ብዬ የማስበው መጥፎ ጎን በኔ እይታ ኤሲ ፓወሩን ወደ ዲሲ ቀይሮ አውትፑት ለመስጠት በጣም ብዙ ፕሮሰሶችን ያልፋል። ያ ማለት የሚጠቀማቸው ኮምፖነንቶችም በዛኑ ልክ ቁጥራቸው ይጨምራል። ስለዚህ በዚህ መሃል የአንድ ኮምፖነንት መቃጠል ሙሉ ፓወር ሰፕላዩን እንዳይሰራ ሊያደርገው ይችላል። በዚህ ምክንያት አንዳንዴም ችግሩን ለማወቅ በጣም አስቸጋሪ የሚሆንበት ሁኔታ ማለት። ከዛ ውጪ ይህ ፓወር ሰፕላይ ሊኒየር ፓወር ሰፕላይ ከሚባለው በጣም የተሻለ ነው። ካላቸው ዌት አንጻር ሊኒየር ፓወር ሰፕላዮች በጣም ክብደት አላቸው። በተጨማሪም የሚጠቀሙት ትራንስፎርመር በራሱ ትልቅና ክብደት ያለው በመሆኑ ብዙ ጊዜ ተመራጭ አይሆንም። በተጨማሪም ኤሲ ወደ ዲሲ የሚቀይሩበት ሲስተምም ያን ያክል ኤፊሽንት አይደለም እና አሁን ላይ አንዳንድ ትልልቅ ሬዲዮኖችና ጂፓሶች ናቸው እነዚህን ፓወር ሰፕላዮች የሚጠቀሙ። ወደ ኤስኤምፒኤስ ፓወር ሰፕላይ ስንመጣ ግን ኦልሞስት ሁሉም በሚባል ደረጃ አብዛኛው ኤሌክትሮኒክስ እቃ እነዚህን ፓወር ሰፕላዮች ይጠቀማል። ስለዚህ በዚህ ምክንያት አሁን ላይ ኤስኤምፒኤስ ፓወር ሰፕላዮች ከሊኒየር ፓወር ሰፕላዮች በላይ በጣም ተፈላጊ ናቸው። እሺ ተመልካቾች የዛሬው ቪዲዮ ይሄን ይመስላል። ሐሳብ አስተያየቶቻችሁን በኮሜንት ላይ ጻፉልኝ። እንዲሁም ቪዲዮን ከወደዳችሁት ላይክ እና ሼር ማድረጋችሁን አትርሱ። በተጨማሪም የዚህን አይነት ቱቶሪያል ቪዲዮዎች እንዲደርሷችሁ ቻናላችንን ሰብስክራይብ ማድረጋችሁን እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ